ሰላም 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 እንዴት ናችሁ? በድጋሚ ሁላችሁንም በጣም አመሰግናለሁ። ሁላችሁም ለምትሰጡኝ ድጋፍ፣ አስተያየት፣ ሰፖርት እግዚአብሔር ያክብርልኝ እላለሁ። አብረንም ወደፊት ብዙ ነገር እንሰራለን ብዬ ተስፋ አደርጋለሁ። ዛሬ ሲዝኑን በማስመልከት ማለት ነው በፓምኪን እንዴት አድርጌ ቤት ውስጥ የሚዘጋጁ ጣፋጮች ምግቦች ፓምኪን ወይም ደግሞ እኛ በምናቀው በአማርኛው ዱባ ነው የሚሆነው፣ እንዴት አድርጌ የጣፋጭ ምግቦችን በፓምኪን እንደማዘጋጅ ማለት ነው። እዚህ ጋር ቀይን አቀራርቤ ያለው ትልቅ ያለ ሳህን አለኝ፣ ድብልቁን የማገናኝበት ማለት ነው። ትሪ አዘጋጅቻለሁ፣ የማፍን ሺት አድርጌበታለሁ። እዚህ ጋር የዳቦ ዱቄት አለኝ፣ ስኳር አለኝ፣ አፕል ሶስ አለኝ። አፕል ሶስ ብዙ ጊዜ ማፍኖች ላይ ስሰራ ማፍኑ የዳቦ ላይ አደርጋለሁ። በጣም ደስ የሚል ጣዕምና በደንብ ለስላሳ የሆነ ነገር ያደርግልናል ማለት ነው። የምጠቀመው ስኳር ብራውን ሹገር ነው። የምግብ ቬጅቴብል ኦይል ካላችሁ ቬጅቴብል ኦይል እና እዚህ ጋር የኮኮናት ዱቄት አለኝ። ኮኮናት ዱቄቱ ከሌላችሁ ወተቱን መጠቀም ትችላላችሁ፣ ኮኮናት ሚልክ እና ውሃ አለኝ። ውሃው አልመጠንኩትም፣ ምክንያቱም ያየው ሊጡን ለማቅጠኛ ብቻ ስለምጠቀምበት እና ቤኪንግ ፓውደር አለኝ። ጅንጀር አለኝ፣ ጅንጅብል የተፈጨ ማለት ነው። እዚህ ጋር ሜዥር የማደርግበት ነገር አለ። እዚህ ጋር ፓምኪን ፒሬ አዘጋጅቻለሁ። ቤት ውስጥ ነው ያዘጋጀው ፓምኪን ፒሬን። እላዩ ላይ ሲናመን እና ነትማግ ነስንሼበታለሁ። ቀረፋ እና ቁንዶ በርበሬ አለው ማለት ነው እና ትንሽዬ ስፓይሲ ቴስት ይሰጥልኛል ማለት ነው። ትንሽዬ ስፓይሲ ቴስት ይሰጥልኛል። ያው ሁላችንም እንደምናውቀው ሲዝኑ ፎል ስለሆነ በዚህ ታይም ብዙ ጊዜ ያው በፓምኪን የሚሰሩ ምግቦች ይቀርባሉ። የኔ ምርጫ ደግሞ በፓምኪን የሚሰራ ማፍን ነው። እንግዲህ እስቲ ምን እንደሚመስል አብረን እናያለን ማለት ነው። ተከታተሉኝ። ያው አምስተር ሜክ ማድረግ ጀምራለሁ ማለት ነው። ዘይቴን አረኩኝ፣ ስኳር፣ ይሄንን በደንብ እስኪደባለቅልኝ ድረስ እመታዋለሁ ማለት ነው። ከዛ አንድ ግማሽ የሻይ ማንኪያ የሚሆን የቤኪንግ ፓውደር ዱቄቴ ላይ አድርጌ እስከዛ ድረስ እንደዚህ ደበላልቀዋለሁ ማለት ነው። ከዛ አፕል ሶሴ ከስኳሩ እና ከዘይቱ ጋር መርተዋለሁ ማለት ነው። ጅንጅብል ዱቄት ካላችሁ የጅንጅብል ዱቄት አድርጉበት፣ ደስ ይላል። ዘይት ውስጥ የሆነ የሚያቃጥል አይነት ፍሌቨር ስለሚሰጠው ማለት ነው። ከዛ ቀጣዩ የሚሆነው እዚህ ጋር የሰራሁት ፓምኪን ፒሬ አለ። እሱን በሲናሜን እና በነትሜግ ደባልቄዋለሁ። እሱን አድርጌ እነዚህን አንድ ላይ ቢያንስ ከሶስት እስከ አራት ደቂቃ ለሚሆን ጊዜ በደንብ እንመተዋለን ማለት ነው። አንድ ላይ ሁሉንም እደባልቃለሁ። ከዛ በኋላ ነው ዱቄቴንና የኮኮናቱንና የዳቦ ዱቄቱን የምንጨምረው። ግዴታ የኮኮናት ዱቄት ሊኖራችሁ አይገባም። ወተቱ ካላችሁ የኮኮናት ወተቱ ተጠቀሙ። ወተቱ ከሌላችሁ ደግሞ አልመንድ ወይ ደግሞ
ሌላ አይነት ወተትም መጠቀም ትችላላችሁ ማለት ነው። ምንም አይነት እንቁላል ሆነ ምንም አይነት እንቁላልም ሆነ ቂቤ አልተጠቀምኩም ይሄንን ስሰራ። ያን ያረኩበት ምክንያት ቬጋን የሆኑ ሰዎች አሉና እንዴት አድርጌ መስጠት እንደምሰራ ማየት የፈለጉ ማለት ነው። ለነሱ ስል እንደዛ እየሰራው ግን በእንቁላል በቂቤ መስራት ከፈለጉ የራሳቸውን መጠቀም ትችላላችሁ ማለት ነው። ይሄኛው ግን ምንም ነገር የለውም ለጾምም ለጾመኛም ላልሆነም ሰው ይሆናል ማለት ነው። እሺ አሁን የፓምኪን ፒውሬው ፓምኪን ሚክሱ እንደዚህ ነው አደባልቀዋለሁ። ከሶስት እስከ አራት ደቂቃ የሚሆን በደንብ መጥቻለሁ። ዱቄትን ቀስ እያደረኩ ነው የምጀምረው ማለት ነው። ግማሽ የዳቦውን ዱቄት ግማሽ ደግሞ የኮኮናቱን ዱቄት አረኩ ማለት ነው። ከዛ ቀስ እያለ ማማሰል ማለት ነው። ከዛ ቀስ እያለ የተረፈውን ደግሞ እጨምራለሁ። አንዴ አልጨምርም በደንብ እንዲገናኝልኝ ማለት ነው። እንደዚህ ያረኩኝ ሁሉንም አገናኛለሁ ማለት ነው። እሺ አሁን ተመልሻለሁ። እንደዚህ አድርጌ አደባልቄ ጨርሻለሁ። በዱቄቱና በፓምኪኑን አንድ ላይ ሁሉም ገብቶ የቀረኝ ውሃ እያረኩ ማቅጠን ነው። እንደምታዩት ወፍራም ነው። አሁን ውሃ ትንሽ በትንሽ እያደረኩኝ አቀጥነዋለሁ ማለት ነው። እሺ እንግዲህ ጨርሻለሁ። ድብልቁ ይሄን ይመስላል። እንደምታዩት ብዙ ጊዜ ፓምኪን ፒውሬ ቤት ስትሰሩት እና ከውጭ የሚገዛው አንድ አይደለም። ቤቱ ሲሰራ ትንሽ ጣዕም አለው፣ ደስ የሚል ጣዕም አለው። የውጭ ትንሽ ቀጠን ይላል እና ብዙም ቴስቱ ደስ አይልም። አሁን የኔ ፓምኪን ያደባለኩት ድብልቅ ትንሽ ነጣ ያለ ነው። ለምን የተጠቀምኩት ኮኮናት ፓውደር ስላለው ማለት ነው። ግማሽ ካፕ ኮኮናት ፓውደር ነው የተጠቀምኩት፣ ኮኮናት ዱቄት ነው የተጠቀምኩት፣ ለዛ ነው። ጣዕሙ ግን በጣም ቆንጆ ነው። በጣም ቆንጆ ነው ከኮኮናቱ ጋር ማለት ነው። እንግዲህ ትሪን እንደዚህ አዘጋጅቻለሁ። እንደምታዩት የፓምኪን ማፍን ትሪ እና ፔፐር አድርጌበታለሁ። አሁን እዚህ ውስጥ ቅስ እያደረግኩኝ አይሞላም፣ መሙላት የለበትም። ከሞላ ይፈሳል። ይሄን ያህል ነው የማደርገው ማለት ነው። ምክንያቱም እየበሰለ ሲሄድ ወደ ላይ ከፍ እያለ ይሄዳል ማለት ነው። በጨመረ ቁጥር ያው እንደዚህ አደርገዋለሁ። ከዛ አሁን ምንድን ነው የማደርገው? እኔ ጀስት እንትን እንዲሰጥልኝ የነትና የግራኖላ ሚክስ ያለበት ነት ባር አለኝ። እሱን ከላይ ሚክስ ነው ጀስት ዝም ብዬ አደርግበታለሁ ማለት ነው። በጣም ደስ ይላል ሲበላ። ግን ግዴታ መደረግ የለበትም ማለት ነው። ግዴታ እንደዚህ መሆን የለበትም። እኔ እንደምሰራው ያው ማትወዱ ትኖራላችሁ፣ ነት ወይ ደግሞ የግራኖላ እንትን። እኔ እንደዚህ አድርጌ እንደምታዩት ምንም አይነት እንትን ስለማይኖረው በጣም አሪፍ ነው። ለጤናም ቆንጆ ነው። ምንም አይነት እንቁላልም ቅቤም ምንም ነገር የለውም። በቃ ይኸው እንደዚህ ተዘጋጀ። ይሄን ይመስላል። ቀጥታ አሁን ኦቨኔን በ380 ዲግሪ አዘጋጅቻለሁ። እዛ ውስጥ ለ20 ደቂቃ ያህል ነው ኩክ ማረገው። ኦቨኔ 380 ነው። ያው 20 ሚኒትስ ነው የምናረገው ማለት ነው ኩክ የምናረገው። ግን መሀል ላይ እያያችሁት ይቻላል። በእኝን በዚህ በሉፍ ይሄ ልክ እንደ ዳቦ የምጋግርበት ነው። እዛ ላይ አድርጌዋለሁ። ይህንንም እንደዛው አድርጌ እከተዋለሁ ማለት ነው። ስለዚህ ማፍንም ባንዴ ሁለት ነገር መስራት እንችላለን ማለት ነው። ብዙ ጊዜ እንትኖቹ አንድ አይነት ናቸው አሰራሮቹ። የሚለየው ያው ያገጋገሩ ላይክ የምንጠቀምበት እንትን ነው የሚሆነው። ይህንንም አሁን እንደዚህ አድርጌ እከተዋለሁ ኦቨኔ ውስጥ
እንደነገርኳችሁ ኦቨኑ 380 ነው የሚሆነው እናየዋለን።